እሺ ሰላም እንደምን አላችሁ? ዛሬ ታግ ኩዌሽንን የምናየው ወይም ግሬድ 9 ቻፕተር 1 የመጀመሪያው የግራመር ሌሰን ታግ ኩዌሽን ነው። እና ታግ ኩዌሽን እዚህ ጋር እንደምታዩት ኤ ኩዌሽን ታግ ኢዝ ኤ ስሞል ኩዌሽን አት ዘ ኤንድ ኦፍ ኤ ስቴትመንት ይላል። ምንድን ነው ይሄ ታግ ኩዌሽን የሚባለው? አንድ አረፍተ ነገር አለ። ከዛ አረፍተ ነገር መጨረሻው ላይ የሚመጣው ጥያቄ ታግ ኩዌሽን ይባላል። ወይም ስሞል በሁለት ቃላት ወይም በአንድ ቃላት የምትመሰረተዋ ጥያቄ ታግ ኩዌሽን ትባላለች ማለት ነው። ለምሳሌ እዚህ ጋር ዩ አር ስቱደንት ይላል። ይሄ ስቴትመንቱ ወይም አረፍተ ነገሩ ነው። ታግ ኩዌሽኑ ደግሞ እዚህ ጋር አረንት ዩ የሚለው ይሄ ታግ ኩዌሽኑ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት እዚህ ጋር ስሞል ብያችኋለሁ። እዚህ ጋር የመጣችው አጭር ናት። አጭር ቃል ሆና ግን ስቴትመንቱን ወይም አረፍተ ነገሩን ወደ ጥያቄ መቀየር የምትችል እንትን ናት፣ ታግ ነው። ሌላ ምሳሌ ስንመለከት በርድስ አር ፍሪ አረንት ዴይ ይላል። ይሄኛውም ላይ ታግ ኩዌሽኑ የትኛው ነው? ስቴትመንቱ ይሄ ነው ወይም አረፍተ ነገሩ በርድስ አር ፍሪ የሚለው አረፍተ ነገሩ ሲሆን ታግ ኩዌሽኑ ደግሞ አረንት ዴይ የሚለው ታግ ኩዌሽኑ ነው ማለት ነው። ሌላ የመጨረሻ ምሳሌ ስናይ ደግሞ አይ አም ኤ ስቱደንት ይላል። አይ አም ኤ ስቱደንት አረንት አይ ይላል። ሶ ከዚህኛውም እንግዲህ ስቴትመንት ታግ ኩዌሽናችን ይችኛዋ አረንት አይ የሚለው ታግ ኩዌሽናችን ነው ማለት ነው። አሁን እንግዲህ የምንሄደው ኤክሰርሳይዝ ለምን አክቲቪቲ 1.11 ላይ የተሰጡ 8 ጥያቄዎች አሉ፣ ታግ ኩዌሽኖች። እነሱን የምንሰራ ይሆናል። የትም እንዳትሄዱ እሺ። ወደ አክቲቪቲ 1.11 ስንገባ እንግዲህ የሚገኘው ፔጅ 11 ላይ ነው። አንደኛውን ጥያቄ መጀመሪያ እንዴት አድርጋችሁ ታግ ኩዌሽንን በቀላሉ እንደምትሰሩ አንድ መከተል ያለባችሁ ህግ አለ። እሱን ህግ ካሳየኋችሁ በኋላ የቀሩትን 7 ጥያቄዎች በዛ ህግ በመከተል የምንሰራቸው ይሆናል ማለት ነው። አንደኛው ጥያቄ ዩ አር ስቱደንት አረንት ዩ ይላል። አሁን መከተል ያለባችሁ አንድ ህግ አለ። እሱም የተሰጠው አረፍተ ነገር ፖዘቲቭ ከሆነ ታግ ኩዌሽኑ የሚሆነው ኔጌቲቭ ነው ማለት ነው። ምን ለማለት ነው? እዚህ ጋር ለምሳሌ ዩ አር ስቱደንት የሚለው ከዚህ ውስጥ እንግዲህ የተሰጠ ቨርብ ቱ ቢ አለ፣ እሱም አር ነው። ስለዚህ ይሄ ምንድነው? ፖዚቲቭ ነው። ስለዚህ የዚህኛው ወይም የአር ኔጌቲቭ ወይም ወደ ኔጌቲቭ ስንቀይረው አር ኖት ነው የሚሆነው። ስለዚህ ታግ ኩዌሽናችን ምን ሆነ? አር ኖት ዩ ነው። ግን አር ኖት ዩ አይባልም። አረንት ዩ ኮንትራክት ማድረግ አለባችሁ። እንደዛ ነው ማድረግ ያለባችሁ። መከተል ያለባችሁ ህግ ምንድን ነው? አረፍተ ነገሩ በፖዚቲቭ ከተሰጠ ታግ ኩዌሽኑ ደግሞ ኔጌቲቭ መሆን አለበት ማለት ነው። እና ወደ ሁለተኛው ምሳሌ ስንመጣ ሺ ዳዝንት ላይክ ቺዊንግ ካት ብላንክ ይላል። ሶ እዚህ ጋር መሆን ያለበት ታግ ምንድን ነው? የተሰጠው መጀመሪያ እናንተ አይደንቲፋይ ማድረግ ያለባችሁ ነገር የተሰጠው ስቴትመንት ፖዚቲቭ ነው ኔጌቲቭ ነው። ወል እሱም ሺ ዳዝንት ላይክ ቺዊንግ ካት፣ ሺ ዳዝንት ወይም ሺ ዳዝ ኖት የሚለው ኔጌቲቭ ስቴትመንት እንደተሰጠን ያሳያል። ሶ ታጋችን መሆን ያለበት ደግሞ የዚህ ፖዘቲቭ ነው ማለት ነው። የዳዝ ኖት ፖዚቲቭ ደግሞ ዳዝ ነው ማለት ነው። ኦኬ ሶ ታጋችን ምንድነው የሚሆነው? ዳዝ ሺ ይሆናል ማለት ነው። ሺ ዳዝን ላይክ ቺዊንግ ካት ዳዝ ሺ። እንደዚህ እያደረግን በዚች እንግዲህ ቀለል ባለች ሩል በመጠቀም የትኛውንም ታግ ኩዌሽን መስራት ይቻላል ማለት ነው። ኦኬ ወደ ሶስተኛው ጥያቄ ስንመጣ ኢት ኢዝንት ሬኒንግ ይላል። አሁንም የተሰጠን ስቴትመንቱ በኔጌቲቭ ፎርም ነው። ኢት ኢዝንት ይላል። ኢት ኢዝ ናት ማለት ነው። ሶ እንግዲህ የተሰጠን በኔጌቲቭ ከሆነ አሁን ቀደም እንዳልኳችሁ አረፍተ ነገሩ ሲሰጥ በፖዚቲቭ ሲሰጥ አረፍተ ነገሩ ታግ ኩዌሽኑ መሆን ያለበት ኔጌቲቭ ታግ ኩዌሽን ነው። በት ዋት አባውት ኢፍ ዘ ስቴትመንት ቢጊን ዊዝ ኔጌቲቭ? እሺ ስቴትመንት ውስጥ ኔጌቲቭ ቢሆን ወል መከተል ያለባችሁ አሁንም እዚህ ላይ ስቴትመንቱ ኔጌቲቭ ከሆነ ዘ ሴም ሩል ነው ማለት ነው። እሱም ስቴትመንቱ ኔጌቲቭ ከሆነ ወደ ፖዚቲቭ፣ ስቴትመንቱ ፖዚቲቭ ከሆነ ታግ ኩዌሽኑ ኔጌቲቭ ነው የሚሆነው ማለት ነው። ሶ የዚህኛው ታግ እንግዲህ የሚሆነው እዚህ ጋር ኢዝ ናት ነው። ስለዚህ የኢዝ ናት ፖዚቲቭ ምንድን ነው? ኢዝ ነው። ስለዚህ ኢዝ ኢት ይሆናል ማለት ነው። ሶ ኢት ኢዝ ሬኒንግ፣ ኢት ኢዝ ሬኒንግ ኢዝ ኢት ራይት። ኦኬ አራተኛ ምሳሌ ስንመጣ ደግሞ they have done their homework ይላል። ሶ እዚህ ጋም እንግዲህ ስቴትመንቱን ማየት ወሳኝ ነው። እሱም ስቴትመንቱ ምንድን ነው? ፖዚቲቭ ስቴትመንት ነው የተሰጠን። እዚህ ጋር እንደምታዩት they have done their homework። ይሄ ምንም አይነት ኔጌቲቭ ነገር የለውም፣ ፖዚቲቭ ነው። ሶ
እኛ ደግሞ የምንቀይረው ወደ ኔጌቲቭ ነው። የተሰጠን ኦግዚለሪ ቨርብ ሃቭ ነው። ስለዚህ የሃቭ ኔጌቲቭ ወይም ይሄንን ሃቭ የሚለውን ቃል ወደ ኔጌቲቭ ስንቀይረው ሃቭ ኖት ነው የሚሆነው። ሶ እዚህ ጋር ምንድነው መልሳችን የሚሆነው? ሃቭንት they ይሆናል ማለት ነው መልሳችን። ኦኬ ወደ አምስተኛው ምሳሌ ስንመጣ our teacher is always punctual ይላል። ሶ እዚህ ጋር የተሰጠን ስቴትመንቱ ፖዚቲቭ ነው። ሶ we need to follow one rule ቅድም የነገርኳችሁ ሩል መከተል አለብን which is if the statement start with positive the tag question must be negative ማለት ነው። ስቴትመንቱ በፖዚቲቭ ከጀመረ ታግ ኩዌሽኑ ኔጌቲቭ ነው የሚሆነው። ኦኬ ስለዚህ our teacher is always punctual። ስለዚህ እዚህ ጋር የተሰጠችን verb to be is ናት። ሶ የኢዝ ኔጌቲቭዋ ደግሞ is ናት ናት። ሶ isn't he ይሆናል ማለት ነው። ታግ ኩዌሽናችን isn't he ይሆናል ማለት ነው። ኦኬ ወደ ስድስተኛው ምሳሌ ስንመጣ ደግሞ he lives in a big city ይላል። አሁን ይችኛዋ ስድስተኛዋ ጥያቄ ትንሽ ኮንፊውዝ ታደርጋለች። ምክንያቱም ኦግዚለሪ ቨርብም አልተሰጠንም ቨርብ ቱ ቢም አልተሰጠንም ማለት ነው። ሶ እንደዚህ አይነት ስቴትመንት ሲሰጠን ደግሞ እንዴት ነው ታግ ኩዌሽኑን የምንሰራው ካልን መጠቀም ያለብን እኚህን ቨርብ ቱ ዱ ወይም ዱ ዲድ ኦር ዳዝ ቤዝድ ኦን ደ ጊቭን ሰብጀክት ማለት ነው። እነዚህን ኦግዚለሪ ቨርቦች ወይ ዱ ወይ ዲድ ወይ ዳዝ ቤዝድ ኦን ደ ጊቭን ሰብጀክት ማለት ነው። የሰጠው ሰብጀክት ላይ በመመስረት ከነዚህ ሶስቱ መርጠን መጠቀም ይችላል። ሶ እዚህ ጋር የሰጠን ሂ ስለሆነ ሂ ደግሞ ፎሎ የሚያደርገው ዳዝ ነው። እሺ አሁን እንግዲህ የመጨረሻ ሁለቱን ጥያቄዎች የምንሰራበት ታይም ነው። ሰባተኛው ጥያቄ ምንድነው የሚለው ሊቪንግ ኢን ሩራል ኤሪያስ ኢዝ ኢንተረስቲንግ ይላል። ሶ የተሰጠን ቨርብ ቱ ቢ ኢዝ ነው። ስለዚህ ይችን ወደ ኔጌቲቭ መቀየር ነው። እሱም ኢዝንት ይሆናል ማለት ኢዝ ናት የሚለውን ኢዝንት ኢት ይሆናል ማለት ነው። ሊቪንግ ኢን ሩራል ኤሪያስ ኢዝ ኢንተረስቲንግ ኢዝንት ኢት። ኦኬ ናው እሺ ወደ ስምንተኛው ጥያቄ ስንመጣ ወይም ወደ መጨረሻው ጥያቄ ስንመጣ አይ አም ኤ ስቱደንት። ስለዚህ ታጉ መሆን ያለበት አረንት አይ ነው። አሁን በአይ አም ብሎ ሲጀምር ታግ ኩዌሽናችንን ኮንፊውዝ እንዳትሆኑ በአረንት የሚለውን መጠቀም እንችላለን ማለት ነው። እንግዲህ በታግ ኩዌሽኖች ውስጥ እንግዲህ ይኸውላችሁ ማወቅ ያለባችሁ ነገር ምንጊዜም ታግ በጭራሽ እንደዚህ ተደርጎ ሊጻፍ አይችልም። እንደዚህ ለምሳሌ እዚህ ጋር ኢዝንት ነው አይደል ያልነው፣ ኢዝ ናት። አሁን ይችኛዋን ኢዝ ወደ ኔጌቲቭ ስንቀይራት ኢዝ ናት ነው የሚሆነው። ስለዚህ ታጉ የሚሆነው ምንድን ነው? እንደዚህ ሳይሆን ምንጽፈው ታጉ ላይ እንደነገርኳችሁ ስቴትመንት ፖዚቲቭ ከሆነ ታግ ኩዌሽኑ ኔጌቲቭ ነው የሚሆነው። ስለዚህ ኔጌቲቭን ኢዝ ናት አድርገን ሙሉ ሳይሆን ምንጽፈው ኮንትራክት አድርገን አሳጥረን ኢዝንት እንላለን ማለት ነው። የሰጠን ስቴትመንት ላይ ይችኛዋ ቨርብ ቱ ቢ ኢዝ ከሰጠችን ኢዝንት እንላለን። እንግዲህ አር ከተሰጠን ያው ስንቀይረው ናት ነው የሚሆነው። ስለዚህ አር ናት ብለን ሳይሆን የምንጽፈው ታግ ኩዌሽኑን ኮንትራክት አድርገነው አረንት አድርገን እንጽፋለን። ለምሳሌ ዋዝናትም ቢሆን ወዝናት ቢሆን ኮንትራክት አድርገን ስንጽፈው ዋዝንት ይሆናል። ወርናት ቢል ኮንትራክት ስናደርገው እሱም ወረንት ይሆናል ማለት ነው። ወረንት ይሆናል ማለት ነው። እሺ እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበረ። እንግዲህ ከዚህ ቪዲዮ እንደተማራችሁበት ምንም ጥርጥር የለኝም። እንግዲህ ሀሳብ አስተያየታችሁንም ኮመንት ላይ ማስቀመጣችሁ እንዳትረሱ። ይህንን ቪዲዮ ከወዳችሁት ደግሞ ላይክ ማድረጋችሁን እንዳትረሱ። በፓርት 2 እስከምንገናኝ ድረስ መልካም ጊዜ